أنا أعرف أن هذا المكان هو الذي يحصل على المكان. ساكي يعني أنا سافر على تاكسي نواكش، كافي توكو زت إن تاكسي تدرد رو ترى يتا بكرة راسون يزن أنا كنا. بس تاين من نات بتوت بساقل كلي كنا. ساقل يعني كنجو. أنت كو مالت أداني نش. إذا رأمت بزي ساعتين بركو بتنساسو. ولتو كلاني توشي في لارقو موتي بمتبابك بس أدرسش كونو عندون كلاني تشين ستشيو تيني دانشات إيني فكر اندو لساتو تاروالالكو دامو لميو دوتسو كازي بلاي كونالكو إيني كنت عم من دنا فكي تاكل من نقابا بتكال اني سبتل ياو يانا مامي هون بيينو جنين بيت أمغو كتشالا إذا مو ما مسكت متى أنت أسرور كرات؟ سكذا متى جسنا؟ كم تاجسوا تمالي لا من الله بلشنا؟ أنا مش؟ اللي تيجي كوزاري كوجي تقبلت؟ أوه بيت أمد السيلة كم قال مت متى؟ كنا توقع مسلين. أنا مي أبو كوزي أكستاد أبو لانا كراينا. كيزيو كنديت روت على وقش. سدست عمت. إيه نية بقى بتأم في اللي كلي جونا ليج. آه جونا ليج. مكينة بتأم عارف نتاعي تحت على متيم. أتين مكينة وصل كمالت بقى. لو ترين دوت على كوتارو. آه مكينة ما عارفنا قرن. تكمل بلا حل. سوست عمت إذا نداي سايون. سوست عمت جيميت أبى تبتشنو بتمسلو قول بتوان ستايو. يونا تيم. ماكينة تمي تاني على جن واقع وثورت ما. زمنه من ترى قال إيك أثورت ده. إيك أيه أمرة يسون نفس يرك كسر على بسوني ثاني على الوارد لندي. دم تايو نو من جلان ثان نقرأ ما جد. ما كير شو عن نقرأين؟ وي ما كير شو؟ يلا بالله بيتوا ما كير شو نقول؟ عندي درك أولوال. سو يودم درك خال درك إنه. إنكم بنقدر لنا سامن وارد لهم. أباي نو أبي تترى سميرة تبسوارد لهم. كديله مساعدات. بك أشي تسمع متشال. واو. بتأمل مسكنا. أوكي. بس إينو مفلقو كاتب. إينو تينك يا بات. إيه دالي ميوتا الدنيا تايلا دا. دود لا تالي بلو. ده دالي أمم ليونو يدالي وتا. أبلش يان تاكل دم. يدالي أبدا.
ኧረ እባክህ አንተ ናምኝ ልቁረጥ አንተ እኮ የሆነ ማህል ላይ ስደርስ ኮሮጆ መታስከረጥሰው ነገር አለ አላላላ ልጅ ደሙ ምን ሆነ ነው እንዴ ሁሉም መጣቆ ኦንላይን ላይ ቆን የሚወጣው ኧረ በእናትህ ቶኝ እንዴ አንተ ናምኝማ በፍጹም አልቆ እኔ ምን እንደሚናፍቀኝ ታውቃለህ ያንተ ለዚህ ሰፈር ለአንድ ወጣ ሲባልና እ 97 የተማን ነው ኮንዶሚኒየም ምናምን የተመዘገበ ሰው ደረሰኝ ሲል ነው መስማት ምናፍቀው አላብልሳብስ አጋነንከው ሆነ ታጋነንከው አንዱ ምን እንዳለ ታውቃለህ 97 ላይ ኮንዶሚኒየም ተመዝግቤ በተስፋ ይሁሉ መጠበቄ በጣም ነው የሚቆጨኝ 17 አመት እኮ በተስፋ ከመጠበቅ ፈጣሪ ለምኝው ቢሆን ኖሮ በ17 ቀን ይሰጠኝ ነበር ብሏል ወለቱ ነው አለ የነሱማ ፌል አይደለም የነሱ ፌል አይደለም በ97 ተመዝግቦ በ97 አመታቸው የሚሰጣቸው እኮ ነው የሚመስለው አረ እና ያንተ ነው ፌል አላብልሽ እንደላኩ አይደለም ሁሉም ሰው ጣስ ደርሰው ሳይለንት ማለክ ጀምሎ እኮ ነው እንዴ እንደ ሞሽ ጣላ ቆጥል ነው መጣለው የቶትም አልጣላ ሰው ብታይ ምልልን ያዩ ምልል እንዴ ቆይ ምን ሰው ስለደረሰው ነው የሚመረው አላ አይደለም የደስደስ የለሰውን እኮ ነው ያጨርሱ ያሉት ለነገሩ ነታቸው ነው እንዴ አይደለም ሰው ጣውቶለትና ወሩ ሙሉ የሰራበት እንደሞ ሲቀበል የደስደስ ብሎ ለማጫረስ ሰፍ ብሎ የሚጠብቅ ህዝብ እኮ ነው ያለው እንዴ ለምን አይጨንቃቸው አባዬ በልንከው አንደኛ እና እህቴ ጉዞ እንዴት ነበር? ጉዞ በጣም አሪፍ ነበር። ግን ትንሽ አድካሚ ነው። ዋናው በሰላም መግባታችሁ ነው። ዊንታና ለምንድን ነው ያኮረፍሽው? ዊንቲ ለምን አባቴ አልተቀበለኝም ብላ ነው ያኮረፈችው? እንደዛ ነው ዊንታና? ያክስቴ how can my father not accept me? ኤርፖርት ከእህቴ ጋር አበባ ይዞ ይጠብቀኛል ብዬ ነበር ያሰብኩት። ስደርስ ግን he did not accept me. ይሄው በሱ ፋንታ ነው ተቀበልኩሽ አይደል? ኖ አክስቴ አንቺ እንዳክስትነትሽ ነው ተቀበልሽኝ። እሱ ደግሞ ማይ ፋደር ሶ እንዳባትነቱ ነበር መቀበል ነበረበት። አይ ኖ ከማሚ ጋር ሀፕን ያደረገውን ግን ፎርሚ መምጣት አልነበረበት። ልክ ነሽ ዊንታ ነው። እናትሽም እንደምትመጣ ነገሩ ብላኝ ነበር። ነገር ግን እሱ የሚያውቀው ከነገዴ እንደምትመጪ ነው። ሆይ ምክንያቱም ባላሰበው ቀመተሽ አባሽን ሰርፕራይዝ እንድታረጊ ፈልጌ ነው ነበር። ሪላክስቴ እልሽ ዛሬ አዘጋጀንልሽ ሰርፕራይዝ ቀላል ሰርፕራይዝ እንዳይመስልሽ በቃ የሌለ ሰርፕራይዝ ያለ ሰርፕራይዝ ነው አባዬ አዴ እንደዚህ ሰርፕራይዝ ደሞ ዝም ብሎ ይነገራል ትንሽ ወድሽ ይጭው እንጂ ወይ አባዬ ለሰላማዊ ሰልፍ ብዬ ያጠራቀምኩትን ጨዋታን ለሰርፕራይዝ አታርግብኝ በእናት ደሞ አንቺ ምን ሆንክ ብለሽ ነው ሰላማዊ ሰልፍ የምትወጪው እንዴ ያው ዋጋ ተወደደ ብላ ነው እነ ብስኩት እነ ከረሜላ ጨመሩ ኡ ለካሱ በእኛ ጊዜ ነው በእነሱ ጊዜ አሁን ፒዛ ጨመረ በርገር ጨመረ ብለው ነው ሰላማዊ ሰልፍ የሚወጡት አይታየሽም የህፃናት ማት ተኮልኩሎ እኛ የነገ ሀገር ተስፋ ሀገር ተረካቢ ትውልዶች ነን ሸገር ዳቦ እንዳለው ሁሉ ሸገር በርገርም ይዘጋጅልን ነው የሚሉት አባታ አታስቀይስ አሁን ንገረኝ ቶሎ በል በእናትህ ጓጉቻለሁ ኡ እንደዚህ ከጓጓሽማ ልንገርሽ ዛሬ ማታ እህትሽና እናትሽ ከውጭ ሀገር አዲስ አበባ ይገባሉ። የምርና አባዬ እናቴና አቴ ወደ አዲስ አበባ ሊመጡ ነው? ሰርፕራይዝ! yes የምርና አቲጂ አዎ እኔ ቆንጆ አቲ አቲ አራ አንደክሽኝ እንዴ አርሰናል እንኳን የፕሪሚየር ሊጉን ዋንጫ ሲበላ እንደዚህ አያንቁትም ይሆነት ታኛች እንዴ? አዎ ጉዞ አደከማት መሰለኝ ታኛች። እና ነገ ከስድስት አመት በኋላ አብርሽ ቤት ልትሄጂ ነው? አዎ አብርሽም ልጄም በጣም ነው ናፈቀ። እሱም አዎ። እኛ ሰዎች ግን ለምንድነው ነገሮች ብዙ ጊዜ ከረፈዱ በኋላ የሚገባል? ባይገርምሽ ከአብርሽ ጋር ከተፋታውን በኋላ ከዮናታን ጋርም ከሌላ ወንዶች ጋርም ግንኙነት ነበረኝ። ማንም እንደሱ ምን ሰው አላገኘው። አብርሽ የተለየ ሰው ነው። እጅግ በጣም የሚቆጨኝ። ምን የምርሽን ነው እንደሄዱ? አዎ የምሬን ነው። እችን 6 አመት እንዴት እንዳሳለፍኩት
أنا فتاري منك. إيدو، إيه هو اللي هونو براسي سواينو؟ يعني إن ده تجات أشوف سنتي كرتات أيكش، سنتي شمغلنا لك. أنتيكن كالتة فاتها وكالتة ليايو متشي جنيا لو بلا شمبيالش. بزان سات سومينا غرشينا ما تسمي منبر. لكنشكو، لكنش، براسي، براسي تفاتنا برشنا تقول. أهونكن تهذا تشالو. كرتال تيكو فالقالو ايدو يما يهون نغرنو ياسب شالاشو كتفاتاتشون كون سدست عامت الفوتال بزالي ورتاتشو هتاكو بيزانو كون انينا برم ماغانا نيشينا برم اسكاون ياسبن يالبلش تاسب يالش اندي فكرن يالاتشوكو كابشكا كاسكول جمرا سالفنا تشو يفكر كزيات اندي بكالالو ميرسو يادل بزالي نمو نيمي جمراني هدالني ألو سميتي تفعل بي ألس بفيتي أسالفنا تشونجي زياتوش دقامي دمنا أسالف هادر كنا فكرون دقامي كسو كسو هالو إنجا أي مسليني أني راسي أتفوت النقر أني راسي أستقاكي بجيني قابا مكرال I'm happy to meet you, my sister. እኔ ቆንጆ አሁን በደም ብረፊና ከዛ በኋላ አይደለም መቅረጽ ኢንተርቪውም ታረጋኛለሽ ኦኬ ቴንክስ ዳድ እንዴት ነሽ ሰላም ነው ፍቅረኛዬን ታውቂያት ትጂ ትባላለች ዋው ዋው ቁጭ በሉ አታዲያ ቁጭ በሉ ወይ ጉዳቺ منافق بچه ندی، اندیت اندان منافق شی بدهی. گنا کوچو بیه که منافق کوچو منام مردن. ایزوشی نیکونی که زیبا لامنتی میشی. چی بیونان منافق میشی؟ تلخ سو. من دنیا کل شدم باکش. اش وینتی یه گزون دی نبر. Oh dad, it was so boring. We traveling 60 hour in the plane. So isn't it boring, dad? Dad, ملسلين جي عايز تعلم؟ هاي من يالشيو كوبز وسلال جباينو. عايز تعلم وين لاس راس الدساعات نيتا قوازنون يا لتش. سوما قبتو إني عليكو جن. لاس راس الدساعات عيار لين ديت بيجيكونو دي بفلين على اللي متاجوت. هندي. عند مكينا منامن منجر تزجاجاتلو. ترافيك منامن مبراتاتلو. مسكلا ده ما بيجاتو كل اللفاتلو. ويدمون دنيا. منگر بابو را لنه اندسو یا او مبراتونا من تفای با لمن بیگه کنو ده اثراس ده ساعت شبو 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 بلو با یر لی ممتاتی یه تجاله ایر لی ترافیک ها لنده تین دمو داد امریکا کو بت ام رکنچ نون ده رکی اللو بلا نوا سوال از کم متم متلو ایزو شینی لیج وان نوگن بسلام ممتاتش نوا بکا منگر دون دار لک علی تی ونا پشارل What is quality? Quality is suffer. Okay, some ruknach maletna? Aw, di betam no metagulallo ndi. Magulalat bilu magulalat meserch kezi and saat bitneshi, eziu quality le madres 4 saat no yifejibish. Qabale enkwan edish endeza atgulayim. Wey kid, mugim mena min imtalacho mugbi ishi. ليوتانو ليوتانو يا بدا سلكنو يا بدا انت نياتا سلكنو دالي
يا بدر سلك نو يتمال تدول لبت انا دبل شانس الو دبل شانس يلوم تيمن بك انت بزال مقلب بك انا ايش سوست نازل سوست اتشين سلافه تماني ذات البله نو ايش ليلاس ليلا قلت على توي يتقمال تيمن بزال مقلب بك ياسفلقلك عند صمانا عند دستا استمامنم زي بال سما ايش 13 تاله ازلا سوست تيزل ايش 33 نازلين منين انت كتوست على لقق سوست بعدك غزي طينش بلن ولا منو وجه لي تنشاير قبل بي በጣም ግን ተለውጠሻል እኔን ተቀይራለሁ ማለት እንዴ በስድስት አመቱስ ከፍተኛ ለውጥ ነው ያለሽ ይሄ አረንጓዴ አሻራ ምናምን የሚባለው አንቺ ላይ ነው የሰራው ካልክሽ አንይ ግን እንደዚህ ታዋራኛለሁ ብዬ አላሰብኩ ነበር እንዴ ለምን እኔና አንቺ እኮ ጣላቶች አይደለንም በአንድ ወቅት በጣም ምርጥ የሚባሉ ጊዜያቶች አሳልፈናል ከዛ በመሃላችን አለ መግባባት ሲመጣ ይቅናሽ ተባብለን በየፊናችን ተለያየን ሌላ የተለየ ነገር የለም አይደል እውነት ነው ግን ሁሉም እንዳንተ ያስብ 6 አመት ሙሉ ስላላወራን ለዛ ነው አረ እንደዚህ ያሰብሽው እንዴ ቢሆንም እኮ በማላችን ልጆች የሚባሉ ነገር አለ አይደል ለልጆቻችን ስለነቦና ስንል ጥሩ ጓደኛሞች መሆንም እኮ እንችላለን በትክክል ደሞ ምርጫ ነው ይችላል ኦ ምርጫን ስለወደድሽልኝ በጣም አርጌ አመሰግናለሁ ለነገሩ ከበፊትም ጀምሮ እኔ ሞዶን ተወጅልኛለሽ አንቺ ምትወጂውን ወድልሻለሁ እ በዚህ አጋጣሚ ደግሞ ከ10 ወር በኋላ ለነጋባ ነው። አው ደስ ይላል። አንቺስ ግን? እኔ እንኳን ብቻኝነት በጣም ተመችቶኛል። ኦኬ አይ ጥሩ ነው። ማሽ እኔም ልሂድ። ዊንታ እናንተ ጋር ነው ማድረግልኛል እንጂ እንዴ እንጂግራል ያባቷ ቤት አይደለ እንዴ እንደፈለገችው ወን ትችላለች እውነት ነው እውነት ነው ትራንስፖርት ጠርተሽ ብቻል ኦኬ ስለመሸ ወደዚህ ውስጥ ለማይገቡልሽ እስከ አስፋልቱ ድረስ ይዤሽ ወጣል ቻው ያቸው ብላ እሺ ይሄት ነው ከመሸ ኤደንን ኮዚ ትራንስፖርት አስይያት መምጣት ነው አንዴ ደሞ ከመሸ ስለማትወጣ እኮ በቃ ለንዶ ተመስሎኝ እንደ ይሄዳ ካቢ ደሞ በጥበት ተነሳብ ይኮ ለጠይቅ ነበር ሰማ ኤደንን ሰዓት እንዴት እንደገረመኝ አጠይቀ ምን ቤት መጣው ነው የገለመ አይደለም እንዴት አባቷ እንዳማረባት ታዴ እኮ ይታወቀኩ በፊት ስታቃት አመታም የነበረች ሴትዮ ከጊዜያት በኋላ ልክ እንደሸገረፋ ቆንጆ ሆና ታገኛታለች የሰው የሸገር ፓርክ አይደለም የንጦጦ ፓርክ ነው ለውጧ የውነት ዲ ኤማ ሆም ብሎ ሰይጣን ነው ቆንጆ መስላ እንድትታይክ ያደረገው እንዴ በፊት ራሱ ጣሉ ሱማሌ ይገባል እንዴ የሚያባብሰው በትል አልፈርድብም አለተው አምላኪ ምን አለ ልክ እኔ እንደነሱ በቀይ ላይ ማ አንተ ላይ ስማ ይሄን እንዳል አፍርሰውብ ይሄ 3 አመቱ የልማት ፕሮጀክት አንተ ላይ ቢፈስራሱ አትለወጥ ደፋር በልበል ገባ ያረቻው በለን እንደምን በጣም ነው ገረመኝ እንደዚህ አወራኛል ብዬ ራስ አልጠበቅኩም ነበር እንኳን አንቺ እኔ ራሱ እንደገረመኝ ጭራሽ ደግሞ ሳይው ቁጭቴ ዋሰብኝ ድርቅናሽ ነው የዛኔ እንኳን ታይብዬሽ ነበር ወይ እቴ ለራሴ ውስጥ እርር ብሏል እስቲ አንቺ እንኳን አጨምሪብኝ ጭራሽ ደግሞ ፍቅረኛውን ሲያስተውቀኝ እጅግ በጣም ነው የከፋኝ እንዴት አይከፋሽም ማንንም ሰው እኮ ይጣለውን ሰው ሲያነሱበት ደስ አይለውም አአ
اني كنت ايو ادلم تجاجيين داد يلم دي سرا بوتا يدونو من فلقاشونو يا بيتوست واي فاي يلم سو لمن دليل التيكو فلقين واي فاي ساو واي فاي كرتوبت نيتورك بدن ببي سارا دستو ريلي ماي سيستر ساو نيتورك سلا سارا دستيلو المالتنا او ساو سلكو نيتورك بتفا بكوتر اندا بسو ما بتفا سلجو توتال نيتوركون دي متانو اندزا ميارغوت او اسوم كمتان ماي جاد تاديا لايف انديت نو متنوروات مانم سو اندمينورو يانورن كم بتاتاش اندا تتتقمي برشن بلت نو ميارغو اندا درق 77 نو ميارغبش امبسا اربوت مغب سياغن انديت اندميبال ايتوشو تاقلش يا اي ثينك ناشونال جيوغرافي لا يايو مسالي انتزا نو بلت ميارغبش ابرش الكوميشن سرا مريت بيت ماكينه منامن كلن نغير ناكرا يالن انشطالن ابيت من متازز انت مغزات فلكي نبر اتشطم ها غباين بارين يفلكچين مچاطوات يراچوچان سو دمو دلالوچ منامن مغزات جمرچا زيغنت ياسقيرچ انا لسمام مالتكنا او غنا ورارش بوتيل لكوش يونه نيوكلير አለኝ متسمام ماكونه تسمام منامن متي نو يمسلو አንተ ፈሪ አሁን ይሄ ድምጽ ጠፍቶክ ነው? እኔማ ይሄን ድምጽ የት ነው ማቀው ምናምን ይያልኩኝ ነበር መርሳት በዘራችን ነው አትፍረጅብን ግን እንደውም እኔ ነው ትሻላለህ ምናምን ይሉኝ የነበረው እንዴት እንደርሰው ሻላወኩም ኤደን ነኝ ምን ኤዱ አንቺ ነሽ እንዴ ድምጽ ይጠፋል ብዬ አልጠበቅኩም ነበር ምን ታደርጊያለሽ ይሄ ጆሮኩ ብዙ ድምጾች እየሰማ ተምታቶበት ነው በዚህ ላይ አንቺ ደግሞ የሰማሁት ከ6 አመት በኋላ ነው። ይሁን እንግዲህ እኔ ምለው በኋላ ከልጆቹ ጋር አትንበላ ልንወጣ ነበር እና አባታችን ቢመጣ ደስ ይለናል ስላሉን ነው። ቼክ ላድርግ ብዬ ነው። እ? መች ዛሬ ነው? አዎ ምን አትችልም? እሺ ትንሽ ቆይ ቻሳውቅሻለሁ። እሺ በቃ ደውልልኝ። እሺ ደውልሻለሁ በቃሽ። እሺ እንዴት ነው ተመቻችሁ? ወንታ እንዴት ይጣፍጣል? Yes daddy በጣም ቆንጆ ነው። ለዚህስ ተመችቶሻል? በጣም ይጣፍጣል። አሰላለፈን ቀይሬ ነው ይያበላል። እንዴ ያየውሽ እኮ ነው ድምጽሽን አጥፍተሽ በካውንተር አታክ ያጠቃሽው ነው። አባዬ ማሚ ምንም ይያጎረሰች አይደለም። ሰዓት እንዴ ይያረጋቸው ነው መበላው። አባቴ እስቲ ጥቅልል አድርጋ አንድ አውርስ። አረ ይበላው ነው ዝም በላት። ዝም በይ አውርሳት። አውርሳት አባዬ ባጉርሳትኩ ምንም ችግር የለውም ግን ያው እኔና እናታችሁ ተጉራርሰን አናቀም ጉርሻ አንወድም ለዛ ነው እነቱን ነው እኔና እሱ ተጉራርሰን አናቀም don't like mommy እየዋሸች ነው እንደውም ምንስቲ ነበር ዩታዘር ድሮ ድሮ ኩሾ በጣም ቆንጆ ነበር ይጣፍጠኝ ነበር ስለታም ነበር አረሱን ተዩና አባቢ ምን እንዳልን ታቀለሽ እናታችሁ ስታጎርሰኝ በጣም ነው የሚጣፍጠኝ ባይጣፍጥ ራሱ ምግቡ እንደ ለክሶ ቤት ምስር ነው የሚጣፍጠኝ ስታጎርሰኝ አለ አላልከ አረ እንዴ እኔ እንደዛ ብያለሁ እንዴ አንቺ ደግሞ አንተ ቆውን ይያረጀ ስለሆነ ምንም ታስተውሰው ነገር የለም እኔ ግን አስተውሳለሁ ልስሎን ካስተውሳለሁ ዳዲ አሁን ዳዲ ማሚን አጉርሳት ማሚን ደግሞ ዳዲን አጉርሽ አለበለዚያ ግን አይ ዶንት ኢት አልበላ እኔ መቴ እንዳንቺ ነኝ አሽከዋዩን ተቀብያለሁ ማትጎራረሱ ከሆነ እኔም አልበላ ምንድነው የምትሉት ምንድነው የጉርሻ ነው አይደል ይሄው እንዴ ምን ይናል እንዴ አጉሽንት እንዴ አጉሽን ማማ ኩሾ አባቢ አሁንም እንደለክሶ ቤት ምስሮት ይጣፍጣል አንቺ ብቻችንን ስንሆን ያገናኘንሽ ጥራሽ ብለሽ በሶፊ ተቋርጭኛልሽ ማሚስ
ልብስ እንደድሮ ነው ይጣፍጣል እንደድሮ ነው እንዴ ምንድን ነው አንድ እኮ ያጣላል ተጎራረሱ አንድ ብቻ እንዴ ዲን ታኙ? አዎ ታኙ። ንኩሷ ጋር የሚያድሩ መስሎኝ ነበር ግን ቤት እንግዳ ስላለ እዚህ ቆዩ ምናምን አለች። አረ እንኳን መጡ። እነሱ ባይመጡ እኮ እኔ ደብረ ነበር። ቤት ወይኒ ነበር የሚሆነው። ግን ራስ ለበላን አልደብረሽም አይደል? አረ በፍጹም አልደብረኝም። በዛ ላይ ደግሞ ልጆቹ ደስ እንዲላቸው ብለህ አይደል ያደረከው? ለዛ ነው እኔማ ብሬ ያልሄድኩት። የምር? አዎ የምሬ ነው እኔውት። እዚህ እኮ ነው አንቺ ሰው ሳትሆኚ መላእክት ነሽ የሚልሽ። የእውነት ይህኔ ሌላው ቢሆን ኖሮ ሴቷ ትናገራለች፣ ወንዱ ይመልሳል። ከዛ በኋላ በቃ ይሄ የረዳትና የተሳፋሪ ጭቅጭቅ አለ አይደል? እንደሱ ሆኖ ይጀምራል፣ ይጋጋላል፣ ይጋጋላል። በቃ ከዛ እቃ መወራወር ይጀምራሉ። ቤቱን ሶሪያ ነበር የሚያስመስሉት። እንደዛ የሚሆነው እንዴት መሰለ? አንደኛው በዛ ሰው ላይ እምነት ሳይኖረው ሲቀር ማለት ነው። እኔ ደግሞ አንተን በጣም ነው ማምን እና የዛሬ ቀን የተሳካሽ ነበረች ማለት ነው። በጣም ካሰብኩት በላይ እድሜ ለልጆቼ እና ተስፋ አለው ወደፊት ከእግዚአብሔር ጋር። ዊንታና እዛ ወጥተሻት መጣሽ? አዎ እዚህ ለትንሽ ጊዜ ትቀመጥ እኛ ጋር እንግዳ ስላለ ነው አልኳቸው። በስበቡም ስማኛ ስበብ እንዲሆነኝ ኤዱ ማለት እኮ ይኸውልህ እኔ ምን አስፋልሽ ግን ተፎካካሪ ፖለቲካ ፓርቲ መስልታለች እንዴ? ማለት የሚጣቀስቀሰይ መስል ቀኑ ሙሉ ኤዱ ስትልኩ ነው አልከው። እባክህ ዝም በል። ለነገሩ እኔም ሰው አገኘው ብዬ ካንተ ጋር ማውራቴ እኔን ጥፋተኛ። አይ የጠባይ ለውጥም አለ አፕዴት እያለከ ነው እንዴ? ምን አሁን ኤደን ብዬ ስሟን ስለጠራው ነው እንደዛ ያሰብከው? አይደለም እኔ ተጠንቀቅ ነው ያልኩት። ሰውኮ አንድ ሁለት እንበል ብለው አይደል እንዴ ግሎተሪ ገብተው ሳጥን ሙሉ ጣጥተው የሚወጡት? አረ በዚህማ ምንም አታስብ ጓደኛዬ፣ እ ምንም የሚፈጠር አዲስ ነገር የለም። በዚህ ላይ ደግሞ እኮ ልጅቷ ቲጂ ነች እኮ። እኔ እሱን ያልኩት እንዴ የበሌ ኩላሊት እንኳን በተተበሳት አይደል እንዴ እሷ ኩላሊቷን ሳሰሰት ይዘጠጭ። ለምን ስለምታፈቅልክ እኮ ተጠንቀቅ። እንዳታስቀይማት አብልሹ። ችግር የለም። በቃ አስቆልጥ ይልምጣ ነው። እሺ ዳድ let me ask you equation. I just saw on my phone is the largest river in the world. Nile River is in Ethiopia. Pap. እንደ ሽሮ አንተ ከተክሽው እኮ እንግሊዘኛ። በእንግሊዘኛም ግጥም ትቻለሽ ማለት ነው? ልጅ የእውነት አቆራሽ። ቲ እዚህ ሀገር እኮ ይሄን ያወራሽውን ግጥም ቢያገኙት ሙሉ አልበም ዘፈን ነው የሚያደርጉት። የእውነቴን ነው የምልሽ። ሚገርም ነው። ቲ ሰው በአማርኛ እንኳን ግጥም ማውራት አይደለም ትክክል ቀጥ ያለ ንግግር መናገር አቅቶታል። አንቺ ግጥም በእንግሊዘኛ በጣም አቆራሽ ጎበስ። ዳድ የምን ግጥም ነው የምትለው? እኔ እኮ ጥያቄ ነው የጠየኩ። እንዴ አንድ ገጽ ሙሉ ጥያቄ? አይ ለነገሩ ችግር የለውም እህትሽ ትመልስልሻለች። መልሽላት አባ። ችግር የለውም መልሽላት። አይደለም ገልጹ ላይ አልደረስንም ሸኛው ላይ። አረ አልደረሳችሁበትም? እንግሊዘኛ ሽሮ ፈሰስ ነኛት አልደረስንበትም። ይኸውልሽ ልጄ እንግሊዘኛ እቺ ነገር እኛ በምንማርበት ሰዓት መጽሐፍ ውስጥ አልነበረችም። ያው ነው ጥያቄ ገብታኛለች እኮ ግን እኛ ስንማር አልነበረችም። ለዛ ነው ይኸውልሽ ከዚህ በኋላ እዚህ ቤት ይሄን ቤት በቃ እንደ ፓርላማ ይሁን እንደ አፍሪካ ህብረት አይተሽ ሌላ እንግሊዘኛውም ምናምኑን አትቀላቅብን እሺ?
እንግሊዘኛውን እኮ መተርጎም አቅቶን አይደለም እንኳን እንግሊዘኛውን ሌላም የምናቋቸው ብዙ ቋንቋዎች አሉ። ግን ያው እዚህ ቤት ህግ አለ ማለት ከአማርኛ ውጪ ሌላ ነገር አናወራም። Really dad? ምን ቋንቋ ትችላለ? ያው የአዲስ አበባ ልጅ አይደለሁ እንደ አየሩ ሁኔታ ቋንቋችን ይቀያየራል። አየሩ ከተቀየረ የኛም ቋንቋ ተቀየረ ማለት ነው። የኢትዮጵያ ቋሚ ቋንቋ አማርኛ አይደለ እንዴ? ለአፉማ እንደዛ ነው። ይልሽ አዲስ አበባ ውስጥ ስትሆኚ ቋሚ ስልክንጨት ነው እንጂ ያለው ቋሚ ቋንቋ የሚባል ነገር የለም። በቃ ትንሽ ቆይተን 81 ቋንቋ መናገራችን አይቀርም። ስለዚህ እዚህ ስትሆኚ አትናገሪሽ አማርኛ ብቻ ችግር የለው። እንግባባለን በአማርኛ። አንቺ ሽሮ ፈሰስ ነው እንዴ? እንዴ እንዴ ነሽ? ማመጣች እንዴ ነው? ሰላም ነሽ? እኔም እኮ ሲደብረኝ እናንተን ስናፍቁኝ ለምን ልጆቼን አላይም ብዬ መጣሁ። እነሱም በጣም ናፍቀውሻል። በጣም ናፍቀሽኝ ነበር ቁጭ በል። አስታወስከኝ ቦታ? እቺ በጣም ነው የሚገርመው ግን በጣም ተለውጧል። ደግነቱ እኛም ከመጣን በጣም ቆየን። ትምህርት ከጨረስ በኋላ እኮ መተናናቀ። ኡ እንደዛማ ከሆነ በጣም ቆይተናል ማለት ነው። እዚህ ቦታ ያሳለፍኳቸው ነገሮች መቼም ቢሆን ግን አረሳቸው። ትዝ ይለኛል እዛው የፎረፍን መተል እዚህ ነበር እናሳልፈው። ትምህርት ቤት ብለን ራሱ ወጣን በቦርሳችን ልብስ ይዘን መጣን እዚህ ቀይረን እዚህ ነበር የምንውለው። በዛ ላይ ደግሞ እሁድ ሁሌ 8 ሰዓት እኔ እናንተ እዚህ ነበር እናሳልፈው። ጊዜው ግን በጣም ነው የሚሮጠው። የቤት ኪራይ እንኳን እንደዚህ አይሮጥም እኮ። ትዝ ይላል አንድ ጊዜ ልብስ ሁሉ እሁድ ቀን ታጥቦ አልደርቅ ብሎ የቀረበት ቀን እሁድ የሚባለውን ቀን የጠላሁት። እሁድ የሚባለውን ቀን ቀኑ ሙሉ ቀኑ አልሄድልሽ ብሎ። አንቺ እሱ ነው አይደል ትዝ የሚለሽ? እኔ ግን በቃ አንቺን ለማግኘት ካለኝ ጉጉት የተነሳ ልብሴ ይደርቃል ብዬ እሳት ላይ እንደዚህ እያደረግኩት ተቃጥሎ እናቴ እንዴት እንደመታችኝ በስመ አብ። አንተ አንጀትህ ይቃጠል ዝም ብለህ ከርስህን መሙላት ብቻ እያለች በማማሲያ ቅጥቅጥ ነው ያደረገችኝ። እኔ ግን ድሮ ምን እንደመኝታ ነበር እዚህ ቦታ ሁሌ ስመጣ እኔ እናንተ ተጋብተን ወልደን ድጋሚ ከልጆቻችን ጋር እዚህ ቦታ መተን ማሳለፍ የኔ ምኞት ያ ነበር። እንደዚህ በቀላል ይሄን ቦታ እንተዋለን ብዬ አስቤ አላቅም ነበር። ምንድን ነው? ስጦታ ነው ይሄ። በጣም የምትወደው ነገር ዋው! ስፈልገው የነበረው ሽቱ። በጣም አመሰግናለሁ። ከተማ ውስጥ እኮ አጥቼዋለሁ። እንዴት አገኘሽው? ከውጭ ስመጣ ምንም ይዛልኝ አልመጣችም እንዳትለኝ ብዬ ነው። ስንቴ እንደፈለኩት ልነግርሽ አልችልም። ለምን በጣም እንደምፈልገውና እንደምወደው ታውቂያለሽ? ለምንድን ነው? ካስታወሽ ለመጀመሪያ ጊዜ የሰጠሽን ስጦታ ይሄ ነው። ለዛ ነው በጣም የምወደው። በጣም አመሰግናለሁ። ምንም አይደል። እንዲ ሰው ሁሉ እንደዛ ፍጡ ሲያይሽ ምንድን ነው ብያለው? ሚስጥሩ አሁን አንዴ ገባኝ። ምንድን ነው ሚስጥሩ? እንዲ ኒኮ ከዛ ጀምሮ ሁሉም ሰው ዝም ብሎ ያይሻል። እቺ ልጅ ፊልም መስራት ጀመረች ወይንም ደግሞ ቲክቶክ ላይ አንድ ቪዲዮ ለቃፈይ መስሆነች? እንዴት ነው እንደዚህ በጣም እንደ ታዋቂ ሰው እይታ የሚያዩት ምናምን ብያለው። ለካ በከዋክብት መሀል የወጣች ጨረቃ በጣም ደምቃ ነው የምትታየው። እንደ ጨረቃ ድምቅ ስላልሽ እኮ ነው። አመሰግናለሁ የእኔ ፍቅር። እኔ ይኸውልሽ እንደ ሌሎች ወንዶች ይሄ ቤቴ አንቺ ስትሄጂ ጨለማ ሆነ፣ ቤቶ ኦና ሆነ፣ ሊበላይ ነው ምናምን የሚባሉትን አባባሎች መጠቀም አልወድም።
በዚህ ላይ እንደውም አሽሙር ነው የሚመስለው። አሽሙር ማለት ማለት ያው መቼም የቤት ሻምፖል ቢቃጠል ቤትሽን አትቀይሪም አምፖሉን ነው የምትቀይሪ። ያ ማለት ምን ማለት ነው? አንቺ ብትሄጂ ሌላ ሴት ይመጣል ማለት ቀኔ እኮ ነው። የእውነት በጣም እንደጨረቃ ደምቀሻል። እኔ በዚያ ያያዝሽ ግብጽ ራሱ እንደዚህ ያበራችው የኔ ምጅ አለበት ብላ የማንነት ጥያቄ እንዳታነሳፈራለሁ። እሷ እኮ በዚያ ከሄዷ ምን ክልልም ትጠይቃለች። ትዴ ምንድን ነው? ስጦታ። ኦ ስጦታ እንዴ? ኬት አገኘሽው? በአጋጣሚ ሳልፍ ነበር ያገኘሁት። ከዛ ለምስጦታ አልሰጠውም ብዬ ገዛውልህ። የሚገርም ደግሞ ይሄ ብቻ ነበር የቀረው። በጣም አመሰግናለሁ የእኔ ቆንጆ። እህቴ ወይ፣ የመኝታ ቤቱ መብራት ተቃጥሏል መሰለኝ። ኦን ሳረገው አልበራለ። እህቴ ተቃጥሎ አይደለም መብራት ሄዶ ነው። He's gone። የት ነው የሚሄደው? ማን ይቆጣጠረዋል ብለሽ ነው? አዋዋን እኔ መብራት አይለኝ ማንንም አልሰማም እያለ የኢትዮጵያ ሕዝብ ላይ ሁሌ እንደተደበረ ነው የሚውለው። እህቴ አልገባኝም። እዛ ያሉት ጋንግስተር ናቸው ማለት ነው? አይ ጋንግስተር ሳይሆን አይነ ስውር ይመስሉኛል። ምክንያቱም ሁሌ መብራት በጠፋ ቁጥር የኢትዮጵያ እናቶችን አይናቸው ይጥፋ ብለው ነው የሚረግማቸው። ለዛ ነው መብራት ጠፍቷል ለማለት መብራት ሄደ የምትሉት? ድሮ ጠፍቷል ሲባል እዚህ ይመጣል፣ ከዛም በኋላ ሄዷል መጥቷል፣ ሄዷል መጥቷል እየተባለ ጠፍቷል የሚባለው ተተወና ሄዷል፣ አሁን መብራት መጥቷል መባል ተጀመረ። ኦ ማይ ጋድ፣ እንደዚህ ነው የምትኖሩት? እዛ ስቴት እኮ መብራት የሚጠፋው በአመት አንድ ጊዜ ነው፣ ለዛውም ዋን ሚኒት ብቻ። እሱንም መብራት የፈጠረውን ለማመስገን ብቻ ነው። እኛ ጋር 10 መብራት የሚጠፋው ዲም ላይት የፈጠረውን ለማመስገን ነው ይሆናል። ግን ከአሜሪካ ከመጣሽ በኋላ በጣም ኃይለኛ የጸባይ ለውጥ አለ። ምንድነው ግን 10 ጊዜ ተለውጠሻል ተለውጠሻል ተለውጠሻል። ምን እንደማያቅቶኛልሽ። አንቺ እኮ በባህሪሽ ግትር የነበርሽ ልጅ ነሽ። በዚህ በኩል እንሂድ ብለሽ አይ የተሻለ በዚህ መንገድ አለ ብትበይ ራሱ እኔ ያልኩት ካልሆነ ብለሽ ድርቅ የምትይለች፣ አሁን ሁሉንም ነገር እሺ እሺ ስትይ በጣም ነው ግራ የገባኝ። ያቺ ደኔ ድሮ አይደል ናት፣ ያልበሰለችዋ ጥሬዋ አይደል። አሁን ግን ህይወት ብዙ አስተምሮኛል። ስለዚህ አሁን የተቀየረችው አይደል ናት። እሱማ ልክ ነው። ግን ያው ሳያዩ የሚያምኑ ብፁዓን ናቸው ይባላል። እኔ እያየው እንኳን እኮ ነው ማመን ያቃተኝ። ምን ማመን አቃተ እንዴ? ባህሪሽን እያወቅኩት እንደዚህ እኮ አልነበርሽም በፍጹም። በህይወት ብዙ ነገር ስታጣ እንኳን እኔ ማንም ሰው ይማራል። ስለዚህ ድክመቴን አውቄዋለሁ ነው? በደንብ። አይ እንደዛ ከሆነ በጣም ደስ ይላል። እንዴ ይህ መንገድ ግን ወደ ትምህርት ቤት ምናምን ብዙ ጊዜ የምንመላለስበት መንገድ ነው። በጣም ይገርማል። እዚህ አካባቢ እኮ የሆነ አበባ ምናምን ነበረ። ትጋ ነበር። ለዛውም ትዝ ይለኛል። በዚህ ጋር ስናልፍ እየቀነጠፍ ፀጉሬ ላይ ታደርግልኝ ነበር። እዚህ አካባቢ መሰለኝ። ግን አሁን አበባዋ ጭራሽ የለችም። ወይ ጊዜ ጊዜ እንደዚህ ነው ማለት ነው። እኔም እስከ ዛሬ ያሳለፍኳቸውን ጊዜያቶች ዛሬ አሁን ይሆኑ ያህል ነው የሚሰማኝ። ለነገሩ እኮ ህይወት የመቶ ሜትር ሩጫ ነች ይባላል። ኧረ እንደዛ ስል እንደውም አንድ የሰፈራችን ታዋቂ ምን ታዋቂ ታጋች የወረዳችን ሯጭ ነበረ። እሱ ይህንን ከሰማ በኋላ ሩጫ የሚባል ነገር አቆመ። ለምን አቆመ? እሱ መሮጥ የሚፈልገው የነበረው ማራቶን ነበር። ከዛ ህይወት መቶ ሜትር ከሆነችማ እኔ ምን አስለፋኝ ብሎ አቆመ። በጣም ነው የሚገርመኝ ሁሌ ሳስበው። ቁምጣ ሰቀለ ነው የሚባለው።
ይሄን መልውጥ ቀን ከቀን እየገረመኝ ነው። በፊት ምጥላላት ባሪንትታ አዲስ ሄደን ሆናን ያገኘዋት በዚህ ሰዓት ምን እየተሰማኝ እንደሆነ አላቅም። ምን ያሰብኩ እንደሆነም አላቅም። ብቻ ግን በጣም ደስተኛ መሆኔን አውቃለሁ። ግን የላፊ ደስታ የመጣው ኤደንን ካገኘዋት ጊዜ ጀምሮ ነው። ግን እንዴት አልኩኝ? ምክንያቱም በቲጂ ደስተኛ ነበርኩኝ። ወይስ በፊት እንድትሆን የምፈልገው አይነት ሰውና ስላገኘኋት ነው? ብቻ መልሱን አላወቅኩት። እና ከኤደን ጋርም በጣም መቀራረብ ጀመርን። እነዛ ማይረሱት ዝታዎቻችንን ዛሬ እንደ አዲስ ሆኖ የዛን ጊዜ ያለው ድረስ ይመስለኝ ጀመር። ሳናስበው ሁለታችንም ፍቅር ጀመርን። ያሳለፍነው ፍቅር እንደ አዲስ ማሳለፍ ጀመር። ሁለታችንም የፍቅር ዓለም ውስጥ ገባን። ግን በዚህ ቲጂስ የሚለው ነገር ትልቅ ጥያቄ ሆነብኝ። እሺ የኛ ፍቅል ደምታሽ የቲጂን ፍቅል ደምዘዘ እደንጋት ሆናለ። እኔም ከሷ ጋር መሆነን ሳቅ ደንግጬ ነበር። አዲ እኮ ድሮን ተናግሌ ነበር ፍቅሏ አብየት እንዳያለግብክ ብዬ። ምን ላርክ እንዴ? ሌላ ኤደን እኮ ነው የነችው። ስተቶቿን አርማ ተስተካክላ ኤዱ ፕሮማክስ ሆና ስትመጣብኝ እንዴት ያርግብኝ? እሺ ታዲያ ቲጂስ ደህና ነች? ጉዷን እስክታቀማ ደህና ትሁን። እኔ ግን አንተ ሰውዬ ዝም ብሎ መሄጃው እንደጠፋበት ሹፌር ዝም ብለህ እየተጓዝክ እኮ ነው። ማይ ሲስተር፣ ምን መጽሐፍ እያነበብሽ ነው? ምሳሌ አነጋገር ነው። ምሳሌ አነጋገር ታውቂያለሽ? አም ኖት ማች፣ ግን ትንሽ ማቅ ይመስለኛል። አሃ እሺ፣ አንድ ጥያቄ ልጠይቅሽ። ኦኬ አም ሬዲ። እሺ የትም ፍጩ ዳሽ። ምንድን ነው የሚፈጨው? የሚፈጨው ነገር አልተጠቀሰም፣ ግን ዳሽ ሙሉውን ብቻ ነው የምትሞሉ። ኦኬ ኳሊቲ ይኑረው። የምን ኳሊቲ ነው የምታወሪው? እልሽ በቃ አሁን ልመልስልሽና ቀጣይ ጥያቄ ትመልሻለሽ። የትም ፍጩ ዱቄቱን አምጪ ነው መልሱ። እሺ ኦኬ። እሺ አሁን ግን መመለስ አለብሽ። የነ ቶሎ ቶሎ ብዳሽ። የነ ቶሎ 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 እንትን ትንሽ ነው። አረ አይደለም እንዴ። እሺ ጫፉን ብቻ ልንገርሽ። የነ ቶሎ ቶሎ ቤት ግድግዳ ዳሽ። ግድግዳ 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 እንትን ብሎኬት ነው። ውይ አንቺ ግን ምንም አልመልስሽም። ግድግዳው ሰንበሌጥ ነው። ዋት ዋት? ሰንበሌጥ? ሰንበሌጥ ማለት አይኖ ይሄ ግድግዳው ሊጥ ነው ማለት ነው። ሰንበሌጥ ማለት እንደ ሳን ነገር ሆኖ እና በችኮላ የተሰራ ቤት አይቆይም። አንቺ ግን ከሁለት ጥያቄ አንዱን አትመልሽም። በቃ ያው አሁን እመልሳለሁ። እሺ ሀብታም በወርቁ ዳሽ። አይ ኖ አንሰር ዲስ። ምን ነበረ የሚባለው? ነበረ እንቁልልጭ ይላል። አረ እህቴ በመለሰ ነው። ሀብታም በወርቁ ደሃ በጨርቁ ነው መልሱ። አንቺ ግን የቤተሰብ ጨዋታ ላይ ብንወዳደር አንቺ ነሽ የምታስበይን። ከሶስት ጥያቄ አንዱን አትመልሽም። ኖ በቃ ጥያቄዎቹ በጣም ከበባድ ናቸው። አረ እንደውም ቀላል ቀላሉ ነው የጠየኩሽ። ይሄ ገና ቡጭቅላ፣ ይሄ ገና አፍ ሊፈታ ነገር ያለ አላ እሱ እንኳን ይመልሷል።
ምንድነው? የሸማቾች ኩፖን እንደጠፋበት ሰው እኮ ነው ፍዝዝ ብለሽ ያለሽ። እስታን ጠያቂን ጠይቀ ጠይቀኝ። ግን ኤክሴት ነች ኤክስ ዋጋ ምናምን እንዳትይ። እሷን አስተማሪያችንም ራሱ ያቃተም ባይገርምሽ ኤክስ የምትባለውን ፍለጋ ሁሉም ሰው ያልሄደበት ቦታ የለም። ግን የትም አልተገኘች። ከኤ እስከ ደብሊው ይሄዱ ይሄዱና ኤክስ ላይ ሲደርሱ የት እንደገባች ህምጥ ትግባ ሰምጥ ትግባ ዋሻ ትግባ ትሙት ማንም የሚያውቅ የለም። እንደውም አንድ ብቸኛ የሰፈራችን ተመራቂም እንዳለ ታውቂያለሽ፣ እኔ ኤክስን ፈልግ ከምትሉኝ ተመርቄ ያለ ዘመድ ስራ ፈልጌ ባገኝ ይሻላል አላለም። ስታስቀልድ ለእኔ ያለን ስሜት ትነግሪኝ ይፈልጋሉ። አንቺ ደግሞ በቃ ጥያቄዎች ሁላ የሀብታም ትምህርት ቤቶች ጥያቄ ነው እንዴ? ይህ ግልጽ አይደለ እንዴ? አንቺም ታውቂዋለሽ እኮ አይደል? ለትጂስ መልስልኛ። እውነቱን ንገረኝ ካልሽኝ በአሁን ሰዓት ለአንቺ ያለኝን ስሜት ያህል ለእሷ የለኝም። ይህ ማለት ከእሷ የተሻለ እኔን ታፈቅረኛለህ ማለት ነው? በጣም በጣም አፈቅርሻለሁ። እና እስከ መቼ ነው በዚህ አይነት ሁኔታ ነው እናንተ የምንቀጥለው? እኔም ግራ የገባኝ እሱ ነው። ማለት ይኸውልሽ ቲጂ በህይወቴ የከፈለችውን ዋጋ በጣም ከባድ ነው። ያንንም ያደረገችው ደግሞ በቃ ስለምታፈቅረኝ ነው። ስለዚህ የእሷን ውለታ መግፋት ለእኔ በጣም ከባድ ነው። እሺ ታዲያ እኔ እናንተ ህይወትስ? ግድ የለሽም፣ የሆነ መላ ፈልጋለሁ። ትንሽ ጊዜ ብቻ ስጭኝ። በቃ ትንሽ ጊዜ ብቻ። እውነትም ፍቅር ያገረሻል? የምር እንደዛ ነሽ? አዎ፣ በጣም ነው ደስ ያለኝ። በጣም ዓለም ሁሉ ግልጽ ያለች ነው መስሎ የተሰማኝ። ወይ ጉድ! በቃ ሴት ልጅ የመጀመሪያው ድንግልና የወሰደባት ወንድ ልጅ ደግሞ የመጀመሪያ ፍቅረኛውን አይረሳም ማለት ነው። እኔም እኮ መጀመሪያ ላይ እርግጠኛ ሆኜ እኮ ነግሬሻለሁ። አንቺ ነሽ አይሆንም እንደዚህ ነው እንደዚህ ነው ብለሽ ተስፋ ልታስቆርጭም የነበረው። አይደለም ያኔ፣ አሁንም ገርሞኛል። ዛሬ በጣም ነው ያስከፋኝ። እንዴ ማኔ፣ ምን አድርጌ? ምሳ ሰዓት ላይ ደጋግሜ ስልክ ላይ ስሞክር ስልክ አይሰራም። እሱማ ቻርጅ ዘግቶብኝ እኮ ነው። እና በዚህ ምክንያት ነው የተከፋሽው? እኔማ ናፍቀኝ ስለነበር ነው። በዛ ላይ ምሳ አብረን እንበላለን ብዬ ነበር። ታዲያ መጀመሪያ አትነግሪኝም ነበር? አሁን እኔ በምን አውቃለሁ? ብታይ አልበላ ብሎኝ አሁን ነው ምሳ ራሱ የበላሁት። እንዴ እንደዚህ ማያረግሽ ራስሽን አትብጂኝ። አልበላ አካል የሚላርግ ታዲያ ደግሞ ራሴን ለመጉዳት አስቤ አይደለም። በቃ ጨዋታ እንቀይር። ሄሎ፣ ደረስክ እንዴ ውዴ? ደረስክ ትይኛለሽ እንዴ? ከረምኩኝ ነው እንጂ የሚባለው እንዴ? አንቺ ቆይ ከየት ነው እንዴ የምትመጪው? ይኸው መጣሁ መጣሁ እያልሽኝ እኮ ሰኔና ሐምሌ መጥተው ሄዱ። ውይ ማካበር ስትወድ። ስንት ሰዓቴ ቁጭ ካልኩኝ ሸማች ራሱ ዘይት እንደዚህ አልጠበቅኩም። ይሄ ውዴ በጣም ይቅርታ፣ ገና አሁን ከቤት የወጣው ነው። እንዴ ገና አሁን ከቤት የወጣው ማለት? ቆይ ተነስቻለሁ ምናምን አላልሽኝም እንዴ? ቅድምማ ከእንቅልፌ ነው ያልኩ። በቃ ትንሽ ደቂቃ። ወይኔ አንቺ ትንሽ ደቂቃ። እሺ በቃ ቶሎ ነይ። ይች ልጅ ሃፒ በርዝዴይ። ሃፒ በርዝዴይ ቆንጆ። ምንድን ነው? ሰርፕራይዝ እኮ ላድርግ ብዬ ነው። ኦ ለካ ዛሬ ልደቴ ነው። እንኳን ተወለድክልኝ። አመሰግናለሁ። የእውነት በጣም ነው ሰርፕራይዝ ያደረግሽኝ። ትዝ ይልሃል ድሮ ለመጀመሪያ ጊዜ ልደትን ስናከብር እንደዚህ ነበር ያከበርነው። አዎ አዎ አስታወስኩት። አንቺ ግን እንዴት አረሳሽውም? የኔ እናንተ ፍቅር እኮ እንጂ በቀላሉ የሚረሳ አይደለም።
لذا ما استوصلهم لدتن سناكبر يعني هيك كان مسبر نبره السنم كاباتي جروب سرا منامن بيجي تقبيين አሁን ግን 50 ብር ገብቷል ይበለን የጃችን እና ያገኘነው በፊትም ሰው ኑሮ እንደዚህ ሲያማርር ነበር እርግጠኛ ነኝ አሁን ራሱ ይሄንን ኑሮ ምናመሰግንበት ጊዜ ይመጣል እስማመች ቀራል እርግጠኛ ነኝ እኛም سنናረጅ ይሄንን ጊዜ ማመስገናችን አይቀርም ያው አንቺም ሰርፕራይዝ ምናምን ተወጃለሽ ልደተ ላክብር ብለሽ ኬክ ምናምን ስትገዢ እንዴ የዛኔ እኮ 50 ብር ነበር የገዛነው አሁን 500 ብር ሆነ ማለት ሻይቀር ስለዚህ በቃ ኬክ ነበር ብለን በባዶ ነው እንደዚህ ምን ንጎራረሰው ለዛ አድርሰን ለዛ አድርሰን ይቅር እና የበፊቱን ለማስተዋወስ እንዲሁም ሰርፕራይዝ ልታረጊ ነው በዛና ዊንተን ያልጠራሻት ኖ ከነሱ ጋር ማበሰፊና ከብራለም ይሄ ነው በጣም አሪፍ እንዴ ልደቴ ሲሆን እኮ ጧት ጧት ቲጂ ነበር የምታስተውሰኝ ዘንድሮን ረስተዋለች ማለት ነው አንቺን ግን በጣም አመሰግናለሁ የሚቆጭ አመሰግናለሁ ተወለድክልኝ ሃፒ በርዝዴይ አንተ ባትወለድ ኖሮ እኔ ማን ወልደኝ ነበር የኔ ቆንጆ አመሰግናለሁ የኔ ቆንጆ ሃፒ በርዝዴይ ዳዲ አይ ላቭ ዩ ሶ ማች የኔ በጣም ወድሻለሁ ዊንትዬ አባዬ ዋው በጣም ይገርማል አባዬ ወደ ክብር ቦታ ወደ ባለልደት ቦታ እሺ አመሰግናለሁ አባዬ ዛሬ ልደት ነው የተወለድክበት ቀን ነው ብዬ ከማለዳ 12 ሰዓት ላይ በእድሜ ልክ መትፍል አስተኩስ ነበር ግን እድሜ ስላላወቁት ቀን ዳዲ ሃው ኦልድ አር ዩ ማለቴ ስንት አመት ነው ይሄ ጥያቄ እንኳን ይለፈኝ እኔ ከ27 በኋላ ቆጥረው ማላቀም ዋይ ነው ወይስ ከ27 በኋላ መቁጠራትች አረ እንደዛ አይደለም 28 29 ይያሉ መቁጠር እኮ ያቅተም ግን ያው ደከመኝ በቃ ስለዚህ 27 ላይ ቆም ያለው እንግዲህ አባዬ አሁን ወደ ኬክ መቁረስ ፕሮግራማችን ከመሄዳችን በፊት ይሁን አጣጥ ነጠር ያለች መልእክት ካለ ግን አባዬ እንደመግለጫ ዝርዝር አርገ እንዳታወራሽ እሺ እድሉም ስለሰጣችሁኝ በጣም አርግ ያመሰግናለሁ ቤተሰቦቼ ዛሬ የኡነትም ሰርፕራይዝ ነው ያረጋችሁኝ የዛሬው ልደቴ ለየት የሚያረጋት ደግሞ ከልጆቼ ከመወዳት ፍቅረኛዬ ጋር አንድ ላይ ስላከበርኩኝ ነው በጣም አርግ ሁላችሁንም አመሰግናለሁ እወዳችኋለሁ እኛም እንወዳሃለን እንግዲህ አባዬ እንዳያችሁት ስሜቱን መቆጣጠር አቅቶት ነበር ከዛ ከቻይና ቃል ተበድሮ ይሄው አሟላልቶ ንግግሩን ገልጾታል እስቲ አሁን ወደ ኬክ ቆረጣ ፕሮግራማችን እንሄዳለን ማለት ነው እሺ ይቆረስ happy birthday to you አንተ አመት ነው እድሜን አላቆም ስላችሁ ሪስታርት አርጋችሁ ካንድ ልታስጀምሩኝ ነው እሺ በቃ አረ እንዴ እሺ በቃ ኦፍ ባለው እሺ እኔ እንደምገምተው 39 አመት ነው 9 ዘለዋጠኝ ያፋል ትክተበል ትክተበል happy birthday to you ያባዬ ልደት ዩ happy birthday አባዬ አጂ አባዬ ያ ያ ያ ጂ አ በቃ በጣም
زاري قررست شوال وياس بينبر اندي من مالتنا اندي تانت لدت رسوال هاي وليل داتين توت سلونا من تاستاوشي بكا زاري نكوار رسوال لتشيكي نبر هاي اني ما اندت سبرايز لارك بيهين بتام دسي لال عم سكنا لوش دموني لا سبرايز مالي ويني زاري بسربرايز من بش بشينو ها من دنو ارقد انياني نيين كنات كمتو هيرا ما قوبات ايشي من دنو نقري ارقجال من يمرشنو اوه اني راس فنان تناني اووكت قن عند لي زاري نقرها اللو بيان نقركو منو ده سالا لهم من دي هاي منو ده ملش قراء قبطوني لو بات ام ده سميل زينانو يورس بات ام ده سيلال I'm going to go to the house. እንኳን ተሳላ ወንድሜ እንዴ ያስጠነቀ የደይፐሉ ጉዳይ ነው አይደል እስቲ አትቀልድ ባቢ የምልህን እኮ ነው ታዲያ ምንድን ነው ዝም ብለህ ተውዝጋግበኝ ቲጂ እኮ ነች አረገዘች አልኩ እኔ እሷን ጉዳይ ምን እንደማደርግ ግራ ገብቶኛል ጭራሽ አረገዘች እኔ ደሞ ከሄዱ ጋር ተለያይቶ መኖር አልችልም ሄዱ ማልገዟን ታቃለች እንዴ እንዴ እንዴት ነው የምታውቀው እንዴት ብዬ ነው ስም ነግራት ይሄንን ከሰማችሁማ ድጋሚ መለየታችን ነው። ምን እንደማረግ ራሱ ጨንቆኛል። Stop! Doesn't your ear hurt? Wow! Alba Kutel!
من باكش زينا كواديس نجر كالا لكتاتا لبيكونو تبيو كوفي ملاينا يلا شوات كوش ننتي علاش نيلو لما وكنبر نموني انت الماماني تتعامل ميجر من رومانس فيلم انا نديت ندم ستاني اتايكي انا نيني اي بالم ني ماي ني تاني تشال بيجي كون من نوال تاني شو مسكو فيلم كوفين يدور النت فيلم ها لو لا تاني عاكي زي فوكر كوش انت دزا اني كو انتي نالي جي تنش زنان بتلو بيجينا بتاي بتقام مي قرمي يدور النت فيلم نو مان دمساش مان تا دمساش مونون بتقام يقوى قوى ليونت የመጨረሻው አንሳቅ ማን ነው ምስቃት ይያልኩኝ ይያየው ነው ፍይክት ኢሲ ደኩስ ኢ እኔ እዚህ ነገር መጨረሻ ማየት ነው ጓጓት ምን መጨረሻለሁ ምንም የለው ከኔ ጋር መኖር እንደሚፈልግ ነግሮኛል አይቴ በዚህ ነገር እንኳን እርግጠኛ መሆን የሚቻለው አብራቹ መኖር ስትጀምሩ ነው የጊዜ ጉዳይ ነው እንጂ አብራ መሆናችንም አይቀርም የሚያፈቅሩትን ሰው ላለማጣት ሲባል ምንም አይነት መስዋዕትነት ይከፈላል እሱ ማልከነሽ ግን ቲጂ ምን አይነት ሁለታ ብትውልለት ነው እሷን መተው ይከበደው አላቅም ለሁለታ ብሎ ግን የሚያፈቅሩን ሰው ይቷል ቆይ ግን አንቺ በስቦታ ብትሆኚ ሁለታ ቢኖርብሽ ምን ታደርጊያለሽ እኔ ማፈቅሩን ሰው መርጣለሁ አይ ማፍቀር የሚሉት ሐሳብ ላይ ስላለሽ ነው እንጂ በስቦታ ብትሆኚ ምን መውሰድ እንዳለብሽ እንኳን አታውቂ ቤቱን በጣም ወድጃለሁ ግን ተወደደብኝ አረ በእናት ልትከራከረኝ እንደ ከተመቸ ግዛው በቃ አለቀ ነገር ትንሽ አስተያየት ቢኖረው ገዛው ነው ወይኔ ነገርኩኩ በቃ ከወደድከው ደውልልኝ ሌላ ነገር አልፈልግም አለ ተዋብልሽ ግን ተዋብልሽ እንዴ አሁን ሊገዛኝ ነበለውን ሰውዬ ባንዴ አመንጣት ከታ ተባረዋል ሰውዬ ያስተውቃል ባክ መጀመሪያውኑ ሊገዛ ራሱ አልመጣ በፊት እኮ አንተ ኮንዘ ነበልክም እንዴ ሁሉንም ሰውት እሽሉሉ ይያልክ እንዴ ጉንጣቶን ስትራፖስ ኪዛቶ ድረስ ነበል ያስታክ መደለለው እንዴ እንጂ አሁን እኮ በስኳል ንግድ እንዳለፈለት ባለጹቅ እኮ ነው የሆንከው ወይ ማሰቅ እኔ ራሱ በዚህ ሰዓት የሚያስቀኝ ይፈልጋለሁ እሺ አላብልሽ አለተው ግን እንደዛቱ እንዴ እኔ እኮ በፊት እንደ ጥሉ ጓደኛ ነገር ላይያለሁ እረፍ ይቅልብህ ይሄን ነገር አብዴት ያለግባል አላልኩ እረፍ ለምንድን ነው ማቶኛ አንተ ግን ቶይ በቃ ለምንድን ነው የምተው ልክ እንደራስክ እንደ ጅቡት ተጥለብለህ ናንንገል እማዬ አንድ ጥያቄ እንጠይቅሽ ቀድም ስለተከራከረ ምንድን ነው እሱ እንጂ ከኔና ከሷ በጣም የምትወጁ ማንን ነው እኔ ልጆቼን አላበላልጥም ሁለታችንም እጅግ በጣም ነው የምወዳችሁ እሱማ እንደምትወጂ እናቃለን ግን የሞደት ልክ እኮ አንደኛና ሁለተኛ ንገል አይ እንግዲህ የምን አንደኛ እና ሁለተኛ ነው ሁለታችሁንም እጅግ በጣም ነው የምወዳችሁ አልኩሽ ማ ሁለት ወዳኑ ማለም ይባላል ነገር
ማሚ ማሚ ፕሊስ ፕሊስ ንገሪና እሺ አንቲ አይገል ለቃችሁ ታኔና ካባታችሁ አብልጣችሁ ምትወዱት ማለት ነው ሁለታችሁንም ገና ነኝ ቅድሚያ የምሰጠው ለናቴ ነው ምክንያቱም ከዚህ ዓለም ላይ ልዩ የሆነች ነገር እና ስለሆነች ያ አይ ማይ ላቭ ማይ ማዘር አያችሁ አይደል እናት ልዩ የተባለችው ከራሷ በላይ ልጆቿን አብልጣ ስለምትወድ ሁሉንም ልጆቿን በአንድ አይን ስለምታይ ለዛ ነው ለእናት ሁሉም ልጆቿ አንደኛ ናቸው ታዲያ ሁለታችንንም እኩል ነው የምትወጂ ማለት ነው በጣም በጣም ነው የምወዳችሁ ሁለታችሁ Hello. Hello, yani ud indet na. Indet ni shene kon. Hallo, le tafa binyo ko bit matche demo illem. Aw, tinni sira bizi argony kon. Eshi, matche nam nganagne zariachinu? Zari alchilim. Beka naga agen inshallah. Eshi, sinnganay demo minegle neger alle. Mindinno negerinya? Sawon besilk min neger adellem. Neges meta negrahal. Eshi, eshi beken kon. Eshi. Ciao. ድንሽ አአ ድንኖ አለ ምንድነው ይሉ ደስ አረም ብታይ ምን አግረና ታመኝ ምንድነው ማሚ ካውን ለተርባላ ልትመጣ ነው ብታይ እንዴት ደስ እንዳለ ምትመጣው ደሞ ለኛ ሰርግ ነው አልገባኝም ይሄን ሰርግ ማርጋዚን ነገርኳት መጀመሪያ ላይ በጣም ደብራት እንዴት ከዛ ብቻ ነው ተታረጃለሽ እኔንም ክብሬን ታዋሪሽ ነው ወይ ብላ ተቆጣች እሺ ከዛስ ከዛማ በዚያ እንደው ከግማሽ ውስጥ መጣለው አለ እናንተ መሰርኩ ተዘጋጁ ምን አይ ይሄን ያህል ይፈጥራል ብዬ አላሰብኩም ነበር እሱማ ምን አላሰብኩም ነበር ስነግራት ምን ትለኛለሽ ምን በጣም ጨንቆኝ ነበር ተገናኘኩ እንዴ ደስ እንዳለኝ ታይ በዛ ላይ ቶሎ ብያን ተላገባን ምን ነው በሰላም ነው አይ በጣም ደስ ብሎኛል የሆነት በጣም ነው ደስ ያለኝ ደስ የሚል ዜና ነው አብሽ ያባቴ እንዴ እንደናፈከኝ እንዴ ያብርሽ ልብ ናፍቆት አያቀም ያለው ማን ነው አው መቼም አንተ የመልስ ምትጣጣጣ ምን አለበት በቀጥታ ማረኛን ይናፍቅሻለሁ ብትለኝ ቀጣት ምትን በዩ ፔናሊቲን በዩ ዋናው ሐሳቤን መግለጼ ነው አይደለ? ቆይ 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 ደሞ ላናገረ ፈልጋለሁ የሆነም ነገር አለኝ ምናምን ያልሽው ነገር ምንድነው? አንተ እኮ ለመስማት ነው ቸኮልከው እኔ ደሞ ለመናገር እኮ ነገርኛ ምንድነው? አብርሺ ምን ብዬ እንደምነግርህ አላውቅም እንዴ ምንድነው ነገርኝ ግድ የለም አርክሻለሁ ምን ማለት እንዴ እንዴት ማለቴ የምርሽ ነው ሄዱ እኔም ፈጠራጥሬ ነው ፈጠራጥሬ ሆስፒታል ሲሄድ እርጉዝ ነሻል ይሄው ካላምን ኮረቀቱ አለ አይ ድንገት ያላሰብኩትን ነገር ነግረሽኝ ያስደነገጥሽኝ ሱማንም ደንግጫለሁ ግን በሆነ ነገር እኔም ደስተኛ ነኝ እኔም በጣም ደስተኛ ነኝ ትዝታይ ዘውትር ወደኔ የመጣ ትዝታይ ዘውትር ወደኔ የመጣ
فويم لبت يوتيك زيطا تنانت جنكي زارين بيسو بنيا او ماي جاد يس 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 I'm very happy. I'm very, very happy. I'm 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 very happy. No. I'm very happy. I'm very happy. No. I'm very happy. Justin Bieber. Coming soon, I deserve a little. No, I don't know. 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 I like this music. I like so much. Baby, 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 all right. Baby, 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 all right. Is that silent? That's it. I don't know if you have a bimbi rasu, Zafan Arif notabula. Bimbi mallet, Sinitanga, Yalumi Barut Nagarus Nacho? Oh, I'll take a clean shirt. And soon Zafan out, Alendi. I'll take best of Thomas Salon on Mizafan. And Chingizanga Zafan Salam Sami, I got no salamari. Oh my god, it's amazing. And even I'm nigger remain. And you mata garen. أني على نادل عندي عند زرا يمي قال قلنا أتانا. لا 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 لا. ده ليه موت أني عليهم. أرسل وين بعث. أني أقول لي هو تين ديتو بأحولتيكا مسكل كل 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 الدنيا له. مفراوغن بزيكا قتالا بكا اندسو بيت برات مفرارا سندارا ايو لاب سانتاكو اكتفيست قوادنيو تابتاكو ارا اندو من نسو شابي نبارش هولات پارتيو چي جينو انجي قوديو مكتو ايو لبك عبس منا قل مسلا قادونا بزي نجاح سوالا بزي بزي بسو ما مليت بچلو بات عام ترونا የሁለቱ ማሳብ ምን እንደሆነ ታውቃለህ? ሁለቱም በየፊናቸው ያገር መሪ መሆን አብሉ ሲነጋ ማይሆንም እንዴ? ዙፋን እኮ ትልፋጭ ነው። አንተ ግን ምን ነው? አልነገርኩም እንዴ ጉዳዩ? ቲጂም ኤደንም አረገዙ። ማ? ايدن ما لقتك كما من دونه كما كاني نوا قبل شابيش بنات بلانك نو بالي ستاين من التيك توك على مثل الله رايك انا بقى ولتو ولتو ما لقتك انا اكو من دونه مفتيو كنا غري جباي نكر يانتك قدينا يا ايتوبيا قدي من ما لين مفتيو ናረከው ናምጭልኝ አብይሽው እንዴት ነው እንደዚህ ሆነ መገባው አረ እንደው የሚገርም አቀባበል የሚያረጉልኝ ይመስለኝ እና ጣጣብዬ ውጭ ነው አይደል እኔ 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 አሁን ሲወል በስ ካል መንፈስ ሁሉንም ነገር እንዳታፈነደው ወይ ማፈንዳት ስማ ከሱ በፊት እኔ በጭንቀት ጭንቅላት ሊፈነዳ ነው ሄድ هل هللي حزن جنكاتي دستاي ناودني سبع على تو على تو على تو اليوم دومو بس مكيت هانغي سلانه مسواتو سبوتنا لنوطو انت ميري دبس تاچا يعني اندزي كتبالا انت من اللي يبال لا አትደብ በፊት ኢቲቪ 6 ሰዓት ላይ ስርጭት በሚያቆምበት ሰዓት የነበረው ልብስ ታስተውሳለህ? ደግሞ እንደሱ ነው አንተ ደግሞ አለተው ና ንግባሽና
በጣም ይቅርታ በጣም ይቅርታ የተከበረው ምክር ቤት ስላረፈኩኝ በጣም ይቅርታ ዳድ ሰክረህ ነው አረ እኔ ሰክሬ አይደለም እንትን ድራማ እየሰራሁ ነው ማለት ከት እስኪባል እየጠበኩኝ ነው ሰክሬ አይደለም ዳድ አትዋሽ ዩ አር ድራንክ አረ መኑኝ እስቲ አሁን እኔ እስቲ የሰከርኩ መስላለሁ እስቲ መስላል አረ አረ አልሰከርኩም ግን ሰፈር ውስጥ እንዳለው ስልክን ጫት ታርጋዳል ይኸው ልጄ መሰከረናት በቃ አሁን እኛ ሰፈር ያለው ስልክን ጫት ጠጥቶ ነው የተንጋደለው አይደለም ከእድሜያቸው በላይ አርጅተው ስላገለገሉ ነው እንደዚህ የተንጋደሉት አይደለም በመጦራቸው ሰዓት ከእድሜያቸው በላይ ስላሰሯቸው ነው እንደዚህ የተንጋደሉት አይደል ታዲ ግን አብርሽ በሰላም ነው የጠጣኸው እሺ ደግሞ አሁን እያሳመንኳቸው እያለ በሰላም ነው እኔ ፍቅር በሰላም ነው እኔ ወላችሁ ቀጥ ብዬ ወደ ቤቴ እየመጣሁ ነበር ከዛ ስመጣ አንድ ጓደኛዬ አግኝቶኝ ደደደደ ዛሬማ በጣም ደስ ብሎኛል የደስታዬ ተካፋዩን ናን ጠጣ ሲለኝ አረ መጠጥ እንድቻልቀምስን ቤተሰቦች እንዲተኮርኩሎ ይጠብቁኛል እየመጣው የሆነ ነገር ትዛለኝ ለካኛ ኢትዮጵያውያን ከድሮ ጀምሮ ባዘናችን ጊዜ ተካፍለን ደስታችንን ተካፍለን ያለን እንዳለ ተካፍለን ስለምንበላ በቃ እየተመለሽ ጸጽቶ ከሱ ጋር ቁጭ ብዬ ትንሽ ነው የደስታው ተካፋይ እንድባል ትንሽ አንድ ጠርሙስ አረቄ ቀምስ አረቄ ነጥ ግን አባዬ የሚመስለው ስካሩን የተካፈልከው ነው ደሞ የረሳሁት ይቅርታ ለካ ተካፍሎ የመኖሪያ ጊዜያች አልሩቁን አልፏል አሁን ያለነው አረ መደመርም ጊዜያችን አልፏል በቃ አሁን የመቀነሱ ላይ ነው ያለነው ከዛ ትንሽ ልንጠብቅ ደግሞ አንድ ነው የቀረው የማባዛቱ ጊዜ ይመጣል በቃ ተጫወቱ ተጫወቱ አልበጥብጣችሁ ተጫወቱ እና ሁለት የሆኑትን እና አባዛ ነይ አንቺ ብቻ ነይ ነይ ብታይ እንዴት እንደደነገጠ የሚለው ሁሉ ነው የጠፋበት እና ምንሽ አምኗል ግን የበለጠ ያመነው የእርግዝና ወረቀት ውጤቱን ሲያይ ነው ከዚህ በኋላ ምንድን ነው የሚሆነው መቼስ እንደዚህ ሆናችሁ ከዚህ በኋላ አትቀጥሉ አዎ ነግሬዋለሁ እኔን ካፈቀርከኝና በእርግዝና የምትስማማ ከሆነ አብረን መኖር አለብን ብየዋለሁ እና ምን አለሽ ታዲያ እሱ እሱማ ምን ይላል ቆይ ትንሽ ጊዜ ላስብበት ነው የሚያገ ተነሳህ እንዴ? እኔማ ሰዓቱ ሲሄድ እኮ ልቀሰቅስ ነበር የመጣሁት። ደህና ደርሽ? እኔ ደህና ድር ያለው ማታ በሰላም ነው? አዎ በሰላም ነው ያው ጓደኞቼን አገኘኋቸውና አንድ ሁለት ምናምን በልብለኝ ከነሱ ጋር ቆየሁ ማታ ግን አንድ ጓደኛዬ ደስ ካልጋበዝኩ ብሎኝ ነበር ያልከኝ እንደዛ ብያለሁ እንዴ እንደዛ ነው ያልከኝ አስታወስኩት ከነሱ ጋር እኮ አልጠጣም ምናምን ብያቸው ዋህዬ ነበር ከዛ አንድ ጓደኛችን መጣና ዛሬ ደስ ብሎኛል የደስደስ ጋብዛችኋለሁ እንቢ ካልከኝ ግን በቃ ደስተኛ ታበላሽዋለህ ሲለኝ ያው ደስታውን ከማበላሽ ብዬ አንድ ሁለት አልኩኝ በዛው ቀጠልን ጠጣ ችግር የለውም እኮ ግን እንዳትጎዳብኝ ብዬ ልክ ነሽ አይ ከዚህ በኋላ ከጠጣው እንኳን በቃ በልኬ ነው የምጠጣው እሺ አሁን ተነስ ቆንጆ ፍትፍት አዘጋጅቼ ይልሃለሁ ራስ ምታቱን ይለቀሃል እንዴ ራሴን እንዳመመኝ በምን አወቅ? እንደዛ ሰክረ ጠዋት ኖርማል ትሆናለህ ብሎ ማሰብ አይከብድም? ስለዚህ ትቀማምሻለሽ ማለት ነው። ነሽ ቁጭ በይ። ሸው ምንድን ነው ማረከው? አብርሽ ሁለቱንም ማኖር አትችልም።
ስለዚህ በቃ አንዷን መምረጥ አለብህ። እሺ አንዷን ከመረጥኩ በኋላ አንዷስ? አንዷማ በቃ በፍጹም እንዳታስበው። በስመ አብ ወልድ መንፈስ ቅዱስ አንተ ልጆች እኮ ያሉኝ ሰው ነኝ። እኔ እኮ እንዳሳብ ነገርኩ እንጂ ይሁን አላልኩም። ተተተው ነው ምን ይላል? ይሄ ማለት እኮ ልጆቼ እንደመግደል ማለት ነው። ዳብልሽና እኔ ጨነቀኛ እንዴ ይሁን ነገርና ልገ ይሄው የሚያስፈልጉንን እዚህ ጋር ጽፍ ያለው ሌላ የሚቀር ነገር አለ እንዴ? አብርሽ አብርሽ ሌላ የሚቀረን ነገር አለ ወይ? አይ ሁሉም ተጽፈዋል። ያዳራሽ ኪራይ ነው የሚቀረው። እሱንም ደግሞ ቆይ አንድ ሰው አለ ስልኬ ቆይ መኝታ ቤት ነው ይሉምጣ። አብርሽ ስልኩን ያመጣ ላይ ወጥቶ ነው። ልጆቹ ደግሞ ልደት ሊያከብሩ ጎረቤት ሄደው ነው። ምን እያረግሽ ነው? ያው የዛሬ ወር ሰርጋችን አይደል? አንዳንድ ነገሮችን እየጻፍኩ ነው። ሰርግ? አዎ። አብርሽ አልነገርሽም እንዴ? እየቀለድሽ መሆን አለበት። እኔ እኮ እርጉዝ ነኝ። ታዲያ አንቺ እርጉዝ መሆን ከኛ ሰርግ ጋር ምን ያገናኘዋል? ከአብርሽ ነው። አብርሽ የኔ እንዴ? እኔም እኮ እርጉዝ ስለሆንኩ ነው የዛሬ ወር ሰርጋችን የምናደርገው ያሰብነው። ከማ? ከአብርሽ? እኛ ከማ ሊሆን ይችላል ሌላ? ምንድን ነው የምሰማው? እሷ እርጉዝ ነው? አብርሽ እኔ ማላውቀው የተፈጠረ ነገር አለ? ኤደን ካንተ እርጉዝ? ምን ይዛ ጋር መልስልኝ እንጂ። ሁለታችሁንም? አዎ። ምን አብርሽ? ይሄ ማመን ይከብደኝ። እስካሁን ስጫወትብኝ ነበር ማለት ነው? እንደ ውሽማ ነው ያስከኝ ማለት ነው? በጣም ባለጌ ነሽ። ግን ለምን አብርሽ? እኔ እውነት ስለወደድኩና ስላፈቀድኩ ነው ይህን ሁሉ ነገር እኔ ላይ የምታደርግብኝ። እኔ እኮ ለአንተ ንጹህ ፍቅር ነበር። አንድም ቀን ጠርጥሬ አላውቅም። ለእኔ የሚገባኝ ይህ ነው አብርሽ። ምንም እንዳትነግ፣ ምንም መስማት አልፈልግም። Thank you.
ምን ሆነ? داد سرا بيزي ارغو انكون ايمسلني دي دانا نني ያልኳችሁ እኮ ቆይ ሰሞኑን ስላላሳኳችሁ ነው አይደል አይደል አለተዋል አብልሽ ግን ተዋለተው እንዴ ሳንጠልል በፊት ሆነ ነገር ወስተን እንዴ እኔም ባስተባለኩኝ አንተም ባስተባለክ ይሁን ለሚወሰን ነገር ሆኖ እኮ በወስን ደስ ይለኛል ግን የሚወሰን አይደለማ እሺ ታዲያ እንጠልል ነው ምትለው እንደዛ አይደለም ግን እኔ እንጃ በቃ ቲጂ በጣም ታሳዝነኛለች ልቤ ደግሞ ያለው ኤደንጋ ነው እና ታዲያ አንተ ልቤ እንደመላይ ነው ምን ሆነው ላልክ እኮ ነው አስብ አስብ አብለሽ አብስብ እስቲ ማን ይለማን ሄሎ ይሁን ነገር አስቤያለሁ ምንድነው እሱ አብርሽን ሙሉ በሙሉ በጄ ማስገባበት እንዴት አረጋስኩ ለለው ነው ምን ከዛስ ከዛ ማይትጅ ጉዳይ በቃለታ እንዴ ቆይ በኋላ ሁነቱን ሲያውቅስ እሱ አንዴ ጄግባ እንጂ ከዛ በኋላ ማጽንሱ ሆነ መንገር ፌል እንዳረገብኝ አድርጌ ነግረዋለሁ ግን ከዛ በፊት እርግጠኛ ሆኖ እንዲያምነኝ ፎርጅ ዴርክ ዝም ነው ተማሰራት አለብኝ አረ ታ አንቺ ቅርብሽ በኋላ ነው የለውበት ማች እንደዚህ ነገር አሶች ተገላቢጦሽ ሆናሉ በያሰብኩ እኔ መጀመሪያ ስልሽ የነበረው ይሄ ነበር ከምንም በላይ አናደደኝ እኮ ስሟሽ እርጉዝ እንደሆነች እንኳን አንነገረኝም ነገራቶችን ላስተካክል ስልሽ የነበረው እንዴት ሽማው እንደምትሆኚ ነበር ማለት ነው እንጂ እንጂ ቢሆን ማርኩስ እንደሆነች ነግረኝ ነበር ከዚህ በኋላ ከሱ ጋር መሆናችን ፈርምሽን አውጪ ምን ድምርልኝ አንደኛ ትጂር ብዙት ሁለተኛ ደግሞ ከዚህ በፊት ያሽሽው ነገር አለ ስለዚህ ማይሆን ነገር ነው አንቺ ደግሞ ስለማንስ ነገር አስተውል አሁን እኔ እርጉዝ አለመሆኔ ነው እስከመጨረሻው የሚያበቃል እሱ አይደለም ዊንታና ልጅ እንዳለው ነው ሲያቅ እንዴት ላይ ይችላል እሱን አላቅ ነገር ግን እነሱ ተደብቆ አይቀር ምንም አይነት ማስተባበያ አልፈልግም ሁሉንም ነገር ሰምቻለሁ እንዴ ቆይ እንዴት እንደዚህ ሊሆን ቻለ ማን ነው ማን ነው አባትየው ዮናታን አብሮ አደግ? ምን ላድርግ ታዲያ? ምን ማረጋል? ካንተ ጋር ሆኜ ራሱ ሁሉ ጊዜ እንደሚያፈቅረኝ ነግሬ ነበር። የሱ መውጣት እጅግ በጣም ጠንካራ ነበር። ሁለታችንም ሳክረን ተሳሳትን። ያረጋስኩበትን ቀጣፈ እሱ ተነሙ አብርሽ የታዳ ምን ላድርግ እንዳላሰው ልጅው ይዘው ገፍቷል ምን ማረግ ነበረብኝ ቆይ አንተ ጋር ብሬውኝ እንዴት እሱ ይሄንን ሁሉ ነገር እንሰማው ግን የኡነት ከማቅሽ ካንቺ ከኤደን ነው ወይስ ሌላ ሰው ነሽ ተገን እንደተፋት ወደ አሜሪካ ወሰደኝ እሱ ነው አብሺ ግን እንዳንተ የሚሆንልኝ አንድም ሰው አላገኘሁም አብርሽ አጥቻለሁ ይቅር በለኝ ዝም በይ ይቅርታ
ይሄን ሁሉ ነገር ሰርተሽ ደሞ ይቅርታ ስትይ አታፍሪም? ለነገሩ ተመለሰሽ የመጣሽ ጊዜ ተቀበልኩሽ ሰዓት ነው ስህተቱን የሰራው። ያው ህይወቷ ማንነቷን ኩላሊቷን የሰጠችኝን ቲጂ ብዬ ቲጂ አብርሽ ኩላሊቷን የሰጠች ክሷና? አዎ እምነቷን በላ። ያው ከዚህ በኋላ ግን ሁለተኛ ወደ ህይወቴ መለሳለሁ ብትይ ውርድ ከራሴ ነው። አብርሽ ሁለት ደቂቃ ብቻ ስጪ፣ ከዛ በኋላ የራስሽን ውሳኔ ትወስኛለሽ። ለምን አትወኝ? ተወኝ በቃ። የድሮ ሚስትህ አለችልህ? እኔን ግን ተወኝ። ደግሞ እኔ ነኝ ጥፋተኛ፣ መጀመሪያ ማፍቀር የሚገባኝን ሰው አለማፍቀር። ልክ ነሽ። አንቺ የፈለግሽውን ብትናገሪ ልክ ነሽ። እኔ ስህተተኛ በደለኛ ሰው ነኝ። አስቀይሜሻለሁ፣ እምነቴ መልቻለሁ፣ አውቀዋለሁ። ግን ተረጅኝ። በዚህ ላይ ደግሞ ኤደን ምንም ያረገዘችው ልጅ የለም። ከአንቺ ለይታ በእሷ ወጥመድ ውስጥ ለመጣል የፈጠረችው ሰበብ ነው። አትልፋ። አሁን ምንም ብትል አታገኘኝም። አንዴ እምነቴን ሰብረኸዋል። የእውነቴን ነው የምጠይቅሽ። ከልቤ ነው ይቅርታሽን እየፈለግኩ ያለሁት። እባክሽን አትቅጭ። በዚህ ላይ ደግሞ ከእሷ ጋር መሆን የምፈልግ ቢሆን በቃ ሄደች ብዬ አንቺን ትቼ ከእሷ ጋር አልሆንም ነበር። በልጄ ስም እምልልሻለሁ፣ የእውነቴ ነው። በዚህ ላይ ደግሞ ዊንታ የኔ ልጅ አይደለች። የኔ ልጅ ያልሆነችውን ነበር ተቀብዬ። ለነገሩ የእጄን ያገኘሁት። አንቺን በደልኩ፣ እኔም ተበደልኩ። እባክሽን ይቅርታ አድርጊ። አብርሽ ወይ ቲጂ፣ የሆነ ነገር አማረኝ። ብቻ በሶ እንዳይሆን። አዎ በሶ ነው።
ልጅ ግን እርግጠኛ ነኝ የራሱን ስም ይዞ ነው የሚወጣው እንዴ? አበበ ነው እንዴ ስሙ? ሁሌ በሶ በሶ ብቻ የሚያምረው አ? ኧረ በስማ አብልሽ ትጂ ሙለጧ አንተ ብቻ ነው የቀለችው 9 ቁጥል እንዶም በልጁ በልጁ ስም ቁለጡ ልጅ ይዞ የሚመጣው ደለ ይታወቀም ትጂ አብልሽ አንተ ቁጥል ነው የቀለው 9 እጣክ በሶ ቢሆን ኖሮ እንደ ቤቲንግ በየቀኑ ነበር መቆርጥል እንዴ አብልሽ ጅም ልጅም ነው እንዴ ወይስ እንዴት ነው የበሶ ጋር እንደዚህ ተወደደ አይ ቶኝ እስቲ በእናት በሶማ ዚዩኛ ጋር ነው ያለው እንዴ ሰው የራሱን ስም ይዞ ይፈጠራል የአበበ ምናም ተጣቀው መጻፍ ላይ ነበር አይደል አበበ በሶ በላብራም ሲባል ይሄው በአካል እዚህ ያለው ሁሌ የሚያምራት በሶ ነው እንዴ ሰማው አይደል አሁንም በሶ ሲል